Seremina. ጣፋጭ ነገሮች እንደውም አንድ ገጠመኝ አስተዋስከኝ ሲሉ አንድ 3 አመት ይሆናል እና እነዚህ አንድ ካፌ ውስጥ ነው ትልቅ ሰው ናቸው ማለት እንደዚህ ይለምናሉ ብለህ የምትጠብቃቸው አይነት ሰው አይደሉም እና ገብተው ይጠይቃሉ ምግብ ስጡኝ እያሉ ማለት ነው እና ወጡ ማለት ሰው ሲያስወጣቸው ይታለ ነበር ታው ሲያስወጣቸው የነበረበት መንገድ በጣም ይለካልና ልክ ገና ከበሩ እንደወጡ ነበርኛ ሰው ሸርተት ብለው በቃ ይወደቁትና ከወደቁ በኋላ ግን የሚገርም ኪሳቸው ውስጥ መድኃኒት እንዳለ ለሰው በመልክት እየነገሩ ማለት ነው በጣም ብዙ ሰው ገንዘብ ሲያመጣላቸው ነበር ካፌ ውስጥ የነበረው ሰው ውሃ እንደዚህ እንደዚህ ጣፋጭ ነገር ማለት አንዳንዴ አለ አይደል ያለ ኢትዮጵያዊነት ራሱ የሚሰጥ መልካምነት አለ አይደል ማለት አንዳንድ ጊዜ ሰው ግንዛቤውም እኮ አለ አይደል ትጂ አሁን ለምሳሌ ላይጠብቁ ይችላል አሁን መደረግ ካለባቸው ነገሮች አንደኛው ምናልባት ስለ ህመሙ በደንብ ማስረዳት እንደ አይነት ህመም የሚያጋጥማቸው ሰዎች ያደርጓቸው የሚችሏቸው የሚሆኗቸው የሚችሏቸው ነገሮች በማስረዳትም ጭምር ነው አይ ምናልባት እንደዚህ ሊሆን ይችላል ብለው ከዛ ማለት Thank you.